እኔ ፕሮፖዝ አድርጌያለሁ። አብረን እንስራ፣ ኢትዮጵያ ትቀየራለች አምናለሁ። እኔ 7 ዴይስ ዊክ ሰራለሁ፣ እናንተም ከሰራችሁ ይቀየራል። እኔ ፕሮፖዝ ላደረግኩኝ እኔ ብቻ እንደምቀይረው የሚያስብ ዜጋ ካለ ግን ስህተት ነው፣ ስህተት ነው። እኔ እያልኩ ያለሁት የሚቀየር አገር አለን፣ መቀየር የሚያስችል ጭንቅላት አለን። ስድቡን፣ ጥላቻውን፣ መለያየቱን እንተው፣ አንድ እንሁን፣ በዚህ መንገድ እንቀይር የሚል ሀሳብ አቅርቤ ያለው ዜጎች ምላሻቸው ጥሩ ይመስላል። አሁን የሰባት ቀን ነው የምሰራው፣ እናንተም 7 ቀን ስሩና እንደው ላልጨክንባችሁ እሑድ ግማሽ ቀን ስሩና በሁለት ሶስት አመት ውስጥ ታዩታላችሁ ቼንጁን። ሁላችን ከሰራን የማይቀየር ነገር ስላልሆነ እና ስኬቱም የግል አይደለም፣ ድሉም በግለሰብ አይመጣም። ከተሳካም ለጄኔሬሽን የሚሳካው